ደሬ ኢትዮጵያ ተሳቅ ብለሽ ነበር የጀመርሽውና እስቲ መጀመሪያ ምንድን ነው ኢትዮጵያ ተሳቅ እስቲ በደንብ አስረጅን። ሁሌም በልጆቿ ሁሌም በጀግኖቿ ሁሌም በትውልዷ ኢትዮጵያ ትክበር፣ ከፍ ትበል፣ ተሳቅ፣ ትደሰት። ስለዚህ እንኳን ደስ ያላችሁ በተገኘ ውጤት በአሜሪካ ኦሬገን 2022 በተገኘ ውጤት እንኳን ደስ ያላችሁ። በዓለም ዋንጫ ታሪክ የመጀመሪያ ውጤት ነውና ይሄ ውጤት እንኳን ደስ ያላችሁ። አትሌቶቻችን፣ አሰልጣኞቻችን፣ ሁሉ የቡድኑ አባላት በሙሉ፣ የሕክምና ክፍሉ ሁላችሁ፣ ቴክኒኩ፣ ኮሚኒኬሽኑ፣ ኦፊሻሉ፣ እዚህ የተገኘ በሙሉ ጋዜጠኞች ሁላችሁ እንኳን ደስ ያላችሁ። እንኳን ህዝባችን ተደሰተ፣ እንኳን ሀገራችን ከፍ፣ እንኳን ባንዲራዋ በዓለም አደባባይ ከፍ አለ። ደጋግሞ ደጋግሞ ከፍ በል፣ ደጋግሞ ደጋግሞ ህዝቤ ይሳቅ፣ ይደሰት። ይሄ የአዲሱ ዓመት የገጽ በረከት ነው። ስለዚህ ስጦታችን ነው። አዲሱ ዓመት 2015 ጊዜ ልንቀበል አንድ ወር ይቀረዋል። እግዚአብሔር በሌላ ነገርም በምንፈልጋቸው ነገሮች ለማሳካት በምንፈልገው ሁሉ ለማድረግ ለመስራት የምንፈልገው ሁሉ አሁን የስኬት ዓመት፣ የደስታ ዓመት፣ የብልጽግና፣ የአንድነት፣ የፍቅር ዓመት ያድርግልን። ይሄ በየቦታ ሰው ሞተ፣ በየቦታ ተፈናቀለ፣ በየቦታ ተራበ፣ ተቸገረ የሚለውን እግዚአብሔር አስወግዶልን ተባብረን ሀገራችንን ወደፊት የምናስከድበትና አንድ ሆነን ኢትዮጵያን በሁሉ የምናስጠራበት እና አብረን የምንቆምበት ዘመን ያደርግልን ለማለት ወዳለሁ። በጣም ደስ ብሎኛል። አመሰግናለሁ። ደስታሽን መቆጣጠር አልቻልሽም ነበረና በተለይ የቡድን ስራው እንዴት ነበረ ደርዬ? በጣም ደስ ይላል። በዚህ ያው እዚህ መቼም ለተሰንበት ጊዜ እንደምታውቀው ኢትዮጵያ ትልቅ ወርቅ ማስረሻ ያስመጣለችና ዛሬም ወርቅ እንዳስመጣች ነው የምንቆጥረው። ምክንያቱም የእሷ ልፋት ነው። ባለፈው ጊዜ 10,000 እጅጋዊ ታየ ጋር በመደጋገፍ ነው ያንን ወርቅ የመጣው። አሁን ዛሬ ደግሞ እሷ በሰራች ስራ ነው ወርቅ የመጣውና ክብር ይገባታል። እንወድሻለን፣ እናከብርሻለን። ሁሌም ወርቃችን ነሽ። ሁሌም ልጆቻችን እንወዳቸዋለን፣ እናከብራቸዋለን። ወርቆቻችን ናችሁ። ወርቅ አልብሳችኋል፣ ሀገራችሁን፣ ህዝባችሁን ወርቅ አልብሳችሁ ሁሌምና እንግዲህ ምናልባት ኦልሞስት ልንጨርስ አሁን ይሄንን ውድድር ልንጨርስ ነው። አንድ ቀን ነው የሚቀረን፣ 800 ሴቶች እና 15,000 ወንዶች ይቀረናል። ይህንን እንግዲህ ስናጠናቀቅ በተሻለ ውጤት ደግሞ እናጠናቀቀን ብዬ አስባለሁ። ይሄ እንግዲህ የተሻለ ውጤት መጥቷል። የተሻለ ውጤት በመምጣቱ ይሄኛ ልንዘናጋ አይገባም። ምክንያቱም የዛሬ ዓመት ቡዳፔስት ላይ ዓለም ዋንጫ አለን። የዛሬ 2 ዓመት ፓሪስ ላይ ኦሎምፒክ አለን። ይሄን ውጤት አስጠብቀን ሁላችንም በትብብር በአንድነት በመደጋገፍ በመነጋገር በመስማማት እንስራ፣ እንትጋ፣ ውጤታችን እናስጠብቅ፣ ሀገራችን እናስደስት፣ ሁላችንም እናሸንፍ፣ ሁሌ እናሸንፍ፣ እንሳቅ፣ እንደሰት ለማለት ነው። ደርያ እንላቀቅም። ሁለት ሁለት እንዲሮጡ ያደረጋቸዋቸው ልጆች ነበሩና ያ ስትራቴጂ በትክክል አይተን በደንብ አውቀን ያደረግነው ነገር ነው ብለሽ ታስቢያለሽ? በመገባ መቼም እዚህ ጋር እንግዲህ ይሄን አክል ደክመናል፣ ይሄን አክል አይተናል፣ ይሄን አክል ብሎ ለመናገር መቼም ራሳችን ማገራን ይሆናልና በልጆች ውጤት በልጆች አቋም ላይ ቆመን የምረጥ ነውና፣ ስለዚህ ከእግዚአብሔር ጋር እግዚአብሔር ስመራ ነው ሁሉ ነገር፣ እግዚአብሔር ስረዳ ነው። እኛም ደግሞ ለማንም ሳናዳላ፣ ምክንያቱም ሁሉም ልጆቻችን ናቸው። ሁሉም ውድ ልጆቻችን፣ የምንወዳቸው የምናከብራቸው፣ ትላንትና ኢትዮጵያ ባለውለታ፣ ዛሬው ኢትዮጵያ ባለውለታ፣ ነገም እንደዚሁ ስለሆነ፣ ስለዚህ ማንንም ሳንን ውጤት መጀመሪያ ሰዓታቸው ላይ ቆመን፣ አሁን ደግሞ ከረጡ በኋላ ደግሞ ሲደግሙ ደግሞ ሩጫቸው ላይ ቆመን ነው እና ያስደገምናቸው። በትክክል ግምት ሳይሆን አቋማችን በትክክል ስለሆነ እግዚአብሔር ይመስገን። እግዚአብሔር እንኳን አሳካልን ለማለት እወዳለሁ። በዚህ ላይ እንግዲህ ምናልባት እንግዲህ 100 ሰው ካለን 99 ሰው ተደስቶ አንድ ሰው ሊከፋው ይችላል። ግድ የለም፣ ነገ ደግሞ ትከሳላችሁ። ምናልባት በአጋጣሚ ይሁን በቀጥታም በተዘዋዋሪ የተከፋችሁ ሰዎች ካላችሁ፣ የስፖርት ቤተሰቦች፣ አትሌቶች፣ አሰልጣኞች፣ ሁሉም ቡድኑ አባላት፣ የስፖርት ቤተሰቡ በሙሉ የተከፋው ነገር ካለ ያው በእግዚአብሔር ስም ይቅርታ ጠይቃለሁ። እስከማውቀው ድረስ ማንንም ያላግባብ ለማሳነስ ማንንም ያላግባብ ለማግዘብ አልፈቀድንምና ሁሉንም ይገባቸዋል። ትክክል ነው። ይሄን ያመጣሉ፣ እዚህ ጋር ብሮጡ፣ እዚህ ፊት ያደርጋሉ በምለው የምረጥ ነውና እግዚአብሔር ረምረርቶ ይሄ እዚህ ጋር ደርሰናል። የሚቀጥለውን እንግዲህ እግዚአብሔር ይቅናኝ እላለሁ። በጣም አመሰግናለሁ። በተለይ ደግሞ አሁን ደግሞ እዚህ አሜሪካ ነገር ከተለያየ ስቴት የመጡ ከኦሪገን ከፖርት ኦሪገን ያሉት ፖርትላንድ፣ እዚህም ደግሞ ኢዩጂን አካባቢ ያሉት ውድ ኢትዮጵያውያኖች እዚህ ነዋሪዎች መጥቶ ከመጀመሪያ ከአቀባበል ጀምሮ እስከ ዛሬ ድረስ ደግሞ እስከ ነገ ምጸልቃ ከአቀባበል ጀምሮ ግብዣ ጀምሮ ድጋፍ ጨምሮ እዚህ ጋር ላደረጉት ትልቅ አስተዋጽኦ በኢትዮጵያኖች በውድ ሀገሬ ኢትዮጵያኖች ስም
በአትሌቶቹ ስም በኢትዮጵያ አትሌቲክስ ፌዴሬሽን ስም በጣም ከልቤ አመሰግናለሁ። ሁሌ እንግዲህ ያስለመዳችሁ በየቦታ ያሉት ኢትዮጵያኖች ሁሌ ከኛ ጎን ናችሁና የነሱ ደግሞ ከኛ ጎን መሰለፍ፣ የህዝባችን ከኛ ጎን መሰለፍ በየቦታው የነሱ ድጋፍ አቅም ሆኗልና ሁሌም አቅማችን ናችሁ፣ ጉልበታችን ናችሁ። እግዚአብሔር ይስጥልን እላለሁ። በጣም ከልቤ አመሰግናለሁ። ኦሬገን እና አካባቢው ያሉ ሰዎች የኮቪድን እና የመሳሰሉ ነገሮችን ችግሮችን በሙሉ ተቋቁመው ነው ዛሬ እዚህ ያገኘናቸው እና በተለይ ለነሱ ምን ትያቸዋለሽ? አሁን ልክ አሁን ለመግለጽ እንደመኮርኩት እግዚአብሔር ይስጥልን፣ ክበሩ። እናንተም እኛም አኩርተናቸዋል እና እኛም ደግሞ በእናንተ ኮርተናል እና የእናንተ እዚህ መጥቶ መደገፍ ሞራል መስጠት ለእኛ ደግሞ ትልቅ አቅም ሰጥቶናል እና እግዚአብሔር ይስጥልኝ፣ በጣም እናመሰግናለን። ኢትዮጵያ የሁላችንም ነች፣ ይገባችኋል፣ ይገባናል። እንኳን ደስ ያላችሁ፣ እንኳን መጣችሁ ደገፋችሁን ለማለት ወዳለሁ። ደርዬ እንኳን ደስ ያለሽ፣ እጅግ በጣም አመሰግናለሁ። በኢትዮጵያ አትሌቲክስ ፌዴሬሽን የፌስቡክ ገጽ ስም እዚህም የምትገኙ አሜሪካውያን በሙሉ እንኳን ደስ አላችሁ። እጅግ በጣም ደስተኞች ነን በእናንተ። ደስ ይሆናል በጣም ያም ደስ ይሆናል። በእኔ አመራር ዘመን ስለሆነ አይደለም፣ ይሄ እግዚአብሔር ስለረዳን ነው። ልጆች ስለጠቀሙ ነው። አትሌቶች ስለጠቀሙ ነው። ሁሉ በልሻ ካላ ቤተሰብ እና